ሰላም ጤና ይስጥልኝ። ከምንጊዜ ሚዲያ የሰዓቱን መረጃዎች ይዘናል። የፋኖ አባላቱ ሽኝት አስክሬናቸው በሌለበት ተደረገ። ኢህአፓ ከሀገራዊ ምክክሩ ራሴን አግልያለሁ አለ። የኢትዮጵያና ሶማሊያ ውዝግብ እንዲረግብ እንደምትፈልግ አሜሪካ አስታወቀች። የደቡብ አፍሪካ የምርጫ ኮሚሽን የምርጫ 2024 ውጤት ይፋ አደረገ። ባለፈው ሚያዝያ ወር መጀመሪያ ላይ አዲስ አበባ ቦሌ ሚሊኒየም አዳራሽ አካባቢ ከፖሊስ ጋር በተደረገ የተኩስ ልውውጥ የተገደሉት ሁለት የፋኖ አባላት ቤተሰቦች አስክሬናቸውን ሳያገኙ የሽኝት ስነስርዓት ጎንደር ውስጥ መፈጸማቸውን ተናገሩ። ፖሊስ በአማራ ክልል ውስጥ የሚንቀሳቀሰው የፋኖ ቡድን አባላት ናቸው ያላቸው ናሁሰናይ አንዳርጌና አቤኔዘር ጋሻው በአዲስ አበባ ከተማ ውስጥ የሽብር ድርጊት ሊፈጽሙ ሲሉ ደርሶባቸው መገደላቸውን መግለጹ ይታወሳል። የሁለቱ ወጣቶችን ሞት ተከትሎ ወላጆቻቸው ወደ አዲስ አበባ በመምጣት አስክሬናቸውን አግኝተው ቀብር ለመፈጸም ለፌዴራል ፖሊስና ለአዲስ አበባ ፖሊስ ጥያቄ ቢያቀርቡም ምላሽ ሳያገኙ ሁለት ወር ለሚጠጋ ጊዜ መጠበቃቸውን ተናግረዋል። ዛሬ ግንቦት 26 2016 ዓ.ም ጎንደር ውስጥ አስክሬኑ በሌለበት በባህላዊ መንገድ በቤተሰብና በወዳጆች የሽኝት ስነስርዓቱ የተፈጸመው የናሁሰናይ አንዳርጌ ሲሆን በዚህም ወቅት በርካታ ሕዝብ ታድሞ እንደነበር አንድ የቤተሰብ አባል ይህንን ዘገባ ለሰራው ለቢቢሲ ተናግረዋል። የአቤኔዘር ጋሻው የሽኝት ስነስርዓትን በተመሳሳይ ቤተሰቡ አስክሬኑን ባላገኘበት ሁኔታ ቀደም ብሎ መከናወኑን የቤተሰቡ አባላት ገልጸዋል። ስማቸው እንዲጠቀስ ያልፈቀዱ የናሁሰናይ ቤተሰብ እንዳሉት አስክሬን ለማግኘት በአዲስ አበባ ፖሊስ እስከ ጠቅላይ ሚኒስትሩ ጽህፈት ቤት ድረስ ጥያቄ ማቅረባቸውን፣ ሁለት ወር ሊሞላው ትንሽ ቀን ነው የቀሩት፣ ብዙ ደከምን፣ ጠቅላይ ሚኒስትር ጽህፈት ቤት፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ ጠይቀን ምላሽ ስናጣ ተስፋ ቆረጥን ሲሉ ተናግረዋል። የሁለቱን ሟቾች አስክሬን አግኝተው ለመቅበር ቤተሰቦቻቸው ለፌዴራል ፖሊስም ሆነ ለአዲስ አበባ ፖሊስ ባቀረቡት ጥያቄ ሲሰጣቸው የነበረው ምላሽ እኛን አይመለከትም የሚል መሆኑን ጨምረው ተናግረዋል። በዚህም ሳቢያ ቤተሰቡ ለሟቾች ሽኝት ለማድረግና እርም ለማውጣት በአካባቢው ደመር ተብሎ በሚታወቀው ባህላዊ ስነስርዓት አማካኝነት ሀዘናቸውን ለመወጣት መወሰናቸውን የቤተሰብ አባሉ ገልጸዋል። በዚህም ለናሁሰናይ አንዳርጌ ዘመድ አዝማድና ሌሎች ለቀስተኞች በተገኙበት ዛሬ ሰኞ ግንቦት 26 2016 ዓ.ም ጎንደር ከተማ ውስጥ በሚገኘው አባጃሌ ተክለ ሃይማኖት ቤተክርስቲያን ፍትሃትና የሽኝት ስነስርዓት ተከናውኗል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ የቤተሰብ አባልና አንድ የጎንደር ከተማ ነዋሪ በከተማው ከፍተኛ ቁጥር ያለው የሀገር መከላከያ ሰራዊትና የፌዴራል ፖሊስ አባላት ተሰማርተው እንደነበር ገልጸዋል። እንደ ቤተሰብ አባሉ ገለጻ ከፍተኛ ቁጥር ያለው ለቀስተኛ ካላስክሬን በተካሄደው የስንብት ስነስርዓት ላይ ለመታደም ወደ ቤተ ክርስቲያን እያመራ ሳለ የመንግስት የጸጥታ ኃይሎች የናሁሰናይ ፎቶ ስምና ስም ያለበትን ባነር በኃይል ተቀብለዋል ብለዋል። ፒያሳ አደባባይ ስንደርስ ባነሮቹን አምጡ ሲሉ እኔ ራሴ እንዲወስዱ እንዲፈቀድላቸው አደረግ። ሁለት ባነሮች ወስደዋል። ከዚህ ውጪ የተፈጠረ ምንም ነገር የለም ሲሉ አብራርተዋል። በባነሮቹ ላይ ሰፍሮ የነበረው የናሁሰናይ ሙሉ ስምና ማዕረግ፣ የትውልድ ቀንና ህይወቱ ያለፈበት ቀን መሆኑን የቤተሰብ አባሉ ተናግረዋል። ከናሁሰናይ ጋር አዲስ አበባ ላይ ተገድሎ የነበረው ሌላኛው የፋኖ አባል የአቤኔዘር ጋሻው ተመሳሳይ የደመር ስነስርዓት ቀደም ብሎ መከናወኑን እኚሁ የቤተሰብ አባል ጨምረው አስታውቀዋል። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ ያስቀመጣቸው ቅድመ ሁኔታዎች እስኪሟሉ ድረስ ከዛሬ ግንቦት 26 ቀን 2016 ዓ.ም ጀምሮ ከሀገራዊ ምክክር ሂደቱ ራሱን ማግለሉን አስታወቀ። ለምንጊዜ ሚዲያ በላከው መግለጫ የኮሚሽኑ ተጠሪነት በአንድ ፓርቲ የበላይነት የተያዘ ምክር ቤት መሆኑንና ሌሎች ችግሮችን ጠቅሷል። በተጨማሪም ያሉትን የሰላምና ጸጥታ፣ የሰላማዊ ፖለቲካዊ እንቅስቃሴ አስቻይ ሁኔታ አለመኖርን ፓርቲው በምክንያትነት አስቀምጦ ከዛሬ ጀምሮ ከሂደቱ ራሱን እንዳገለለ አስታውቋል። ዝርዝሩን ወደ በኋላ ከፓርቲው አመራር ጋር በምናደርገው ቆይታ የምንመለስበት በመሆኑ እንድትከታተሉን ከወዲሁ እንጋብዛለን። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኢትዮጵያና ሶማሊያ ውዝግብ እንዲረግብ አሜሪካ እንደምትፈልግ የሶማሊያውን ፕሬዚዳንት ሐሰን መሐመድን ቅዳሜ ዕለት በስልክ ባነጋገሩበት ወቅት አስታወቁ። ሶማሊያ የኢትዮጵያ ወታደሮችን በቀጣዩ ዓመት በግዛቷ እንደሚሰማራ
በሚጠበቀው ህብረ ብሔራዊ ተልዕኮ እንዳይካተት መወሰኗን አሜሪካ በበጎ እንዳልተመለከተችው ይህንን ዘገባ የሰራው ዋዜማ ከምንጮቼ ሰምቻለሁ ብሏል። ብሊንከን የኢትዮጵያ ጦር ከሶማሊያ መውጣቱም ሆነ የሁለቱ ሀገራት ውዝግብ መካረሩ ቀጠናውን ወደ ከፋ አለመረጋጋት ይወስደዋል የሚል ስጋት አላቸው። ብሊንከን ኢትዮጵያና ሶማሊላንድ የተፈራረሙበት የባህር በር የመግባቢያ ስምምነት ያለ ሞቃዲሾ ፍቃድ ተግባራዊ እንዳይሆን አሜሪካ በኢትዮጵያ ላይ ጫና ለማድረግ ወይም ለማግባባት እንደምትሞክር በስልክ ውይይቱ ወቅት መናገራቸውን ዘገባው አክሎበታል። የደቡብ አፍሪካ የምርጫ ኮሚሽን የምርጫ 2024 ውጤት ይፋ አደረገ። ማንም አሸናፊ ባልሆነበት የዘንድሮ ምርጫ ገዢው ፓርቲ የአፍሪካ ብሔራዊ ምክር ቤት በእንግሊዝኛ ምህጻሩ ANC 40.18% ድምጽ በማግኘት ቀዳሚ ቢሆንም መንግስት መመስረት የሚያስችለውን ድምጽ ግን አላገኘም። በመሰረተ ልማት አቅርቦትና በመልካም አስተዳደር ችግሮች በዜጎቹ ብርቱ መብጠልጠል የደረሰበት ፓርቲው በ30 ዓመታት የመሪነት ታሪኩ ለመጀመሪያ ጊዜ አብዛኛውን የምክር ቤት መቀመጫ ተነጥቋል። በዚህም መንግስት ለመመስረት ከተቃዋሚ የፖለቲካ ፓርቲዎች መጣመር ግድ ብሎታል። ፓርቲው ምክር ቤቱ ካለው 400 መቀመጫዎች 159 ብቻ ሲያሸንፍ፣ ባለፈው ምርጫ ካሸነፈው 230 መቀመጫዎች 71 መቀመጫዎች ማጣቱን የሀገሪቱ ምርጫ ኮሚሽን ያወጣው ዘገባ ያመለክታል። የሀገሪቱ ፕሬዚዳንት ሲሪል ራማፎዛ ውጤቱን አስመልክተው ባደረጉት ንግግር ውጤቱን ልንቀበለው ግድ ይለናል፣ ውጤቱ ዲሞክራሲያችን ያመጣው ድል ነው ብለዋል። መንግስት ለመመስረት ከተቃዋሚዎች ጋር መነጋገር እንዳለባቸው በማመልከት በምርጫው 87 መቀመጫዎችን ያሸነፈው የመሃል ቀኝ ዘመሙ ዲሞክራሲያዊ ጥምረት ከገዢው ፓርቲ ጋር ጥምር መንግስት ለመመስረት የሚያስችል ንግግር ለማድረግ መዘጋጀቱን አስታውቋል። በምርጫ ሶስተኛ ሆኖ ያጠናቀቀው የቀድሞው ፕሬዚዳንት ጃኮብ ዙማ ፓርቲ ኤምኬ በበኩሉ ከገዢው ፓርቲ ጋር የመነጋገር ፍላጎት ቢኖረውም ሲሪል ራማፎዛ በስልጣን ላይ ያሉ አላደርገውም ብሏል። ፓርቲው ትላንት እሁድ ውጤት ይፋ ከመደረጉ አስቀድሞ በምርጫው ጥሰት ታይቷል በሚል ኮሚሽኑ የምርጫ ውጤቱን እንዲያዘገይ ጠይቆ ነበር። በደቡብ አፍሪካ ጥምር መንግስት ለማቋቋም ምንም እንኳን ገዢው ፓርቲ ከዋነኛው ተቃዋሚ ፓርቲ ጋር መደራደሩ ባይቀርም ሁለት መሰረታዊ ነገሮችን ለድርድር እንደማያቀርብ ከወዲሁ አስምሮበታል። ገዢው ANC የጥቁሮችን ኢኮኖሚያዊና ማህበራዊ ጥቅሞች የሚያስከብረው ጥቁሮችን የማብቃት ፖሊሲና የብሔራዊ የጤና መድን ዋስትና ፖሊሲ አይነኬ ናቸው ብሏል። ዘገባው የዶቼ ቬሌ ነው። የግንቦት 26 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።